Voice of America. ከሁለት ሺህ በላይ ከፍተኛ አመራር አባላትና ከሁለት መቶ በላይ የአጋር ድርጅቶች ከፍተኛ አመራር አባላት የተሳተፉበት የህወሓት ጉባኤ ትናንት ምሽት ላይ ተጠናቋል። 12 ነጥቦች ያሉት የአቋም መግለጫም ተሰምቷል። ዓለም ፍስሐ ዝርዝሩን ይዟል። ለሰባት ቀናት ሲካሄድ የቆየው የህወሓት ከፍተኛ አመራሮች ኮንፈረንስ ትናንትና ሮብ ምሽት 11 ሰዓት ገደማ ተጠናቀዋል። በዚህ ኮንፈረንስ የህወሓት ማዕከላዊ ኮሚቴ ገምግሞ ባዘጋጀው ሰነድ ከፍተኛ አመራሩ በጥልቀት የዳሰሰው እንደሰነበተ ታውቀዋል። ከፍተኛ አመራሮች በአስር ቡድኖች ተደራጅተው የግምገማ ሰነዱን ለአራትና አምስት ቀናት ያህል በጥልቀት በማየት ቡድኖቹ የየራሳቸው የግምገማ ውጤት ለጠቅላላው የኮንፈረንስ ተሳታፊዎች አቅርበዋል። በዚህ ግምገማ የእህትና አጋር ድርጅቶች ተወካዮች የመሰላቸውን አስተያየት በመስጠት መሳተፋቸውን ታውቋል። ሁሉም የከፍተኛ አመራር ቡድኖች የገመገሙትን በማቅረብ የህወሓት ማዕከላዊ ኮሚቴ በተለይም የስራ አስፈጻሚ ኮሚቴ አባላት እያንዳንዳቸው በግል ተገምግመዋል። እንደ አምባሳደር ሲመስፍን አገላለጽ ራቆታቸው እስከወጡ ድረስ ለማየት ተችለዋል። በቀረበው ሰነድ በመረዳዳት ኮንፈረንስ ሲጠናቀቅ አምባሳደር ሲመስፍን ካሰሙት ንግግር ግምገማው ሙሉ በሙሉ ባይጠናቀቅም ሰባተኛው የህወሓት ኮንፈረንስ በድል በመጠናቀቁ እንኳን ደስ አለን። ቀጥሎም ብፆት ዝጽበየና ዘሎ ዕማም ከቢድ ኣዝዩ ከብ እነዝተርሐ የሉ ግዜ ኣይኮነን ጓዶች የሚጠበቀን ስራ ከባድ ስራ ነው። እጅግ በጣም ከባድ ስራ ዘና የምንልበት ጊዜ አይደለም። በቀናትና በወራት ይቅር ለአመታትም ድህነት ሳንቀብር የኢትዮጵያ ብሔር ብሔረሰብና ህዝቦች እናቶች ደም ያነቡትና ተስፋ የቆረጡበት ሁኔታን ለውጠን የኢትዮጵያ ወጣት እኛ በፈጸምነው ጥፋት ምክንያት ወዴት እየሄደ መሆኑን ማየት ተስኖት የጥፋት መንገድ እየተጓዘ ነው። ለዚህ ካልመለስንና የአገር ተረካብ ሞተር ኃይል ሆኖ እንዲሄድ ሳናደር ፀሐይ እንዳይጠልቅብን ሞረጥ አለብን። ደከመኝ የማይባለው ውርጫ ሞረጥ አለብን። ሞተር ኃይል ሆይኑ ተረከባይ ወለዶ ኮይኑ ክኸይድ ከይገበርና ፀሓይ ከይዓርበና ክንጎይ ኣለና እፅፉ ጉያ ደኸምኩ ዘይበሃሎ ጉያ ክንጎይ ክንክእል ኣለና በማለት ለወደፊቱ መደረግ ያለበት መልእክት አስተላልፈዋል። በመጨረሻ 12 ነጥቦችን የያዘ የአቋም መግለጫ በንባብ ተሰምቶ በሙሉ ድምፅ ተቀባይነት አግኝቶ ኮንፈረንሱ ተጠናቀዋል። ግምገማው ግን በየደረጃው ቀጣይ መሆኑን ታውቀዋል። ዓለም ፍስሐ